ስምምነቱን የኢንዱስትሪ ሚኒስቴርን ወክለው የኢትዮጵያ ኢንተርፕራይዝ ልማት ዋና ዳይሬክተር ዶክተር አለባቸው ንጉሴና የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ ፈርመውታል። የኢንዱስትሪ ሚኒስትር መላኩ አለበል በፊርማ ስነ ስርዓቱ በኢትዮጵያ ያሉ አምራች ኢንዱስትሪዎች የተበታተኑ በመሆናቸው በትስስር ለመስራት መረጃው አስፈላጊ ነው ብለዋል። የሚደራጀው መረጃ መንግስት የሚያቀርበውን መሰረተ ልማት ጥራት ያለው ተደራ ሽና የአምራች ኢንዱስትሪውን ዘርፍ የሚደግፍ እንዲሆን ለማድረግ ያለመ መሆኑን አመላክተዋል። ይህም ብቻ ሳይሆን የመንግስት ማበረታቻዎች ለታለመላቸው አላማዎች መዋላቸውን ለማረጋገጥና የሀብት ብክነትን ለመቀነስ የተደራጀ መረጃ ፋይዳው የጎላ መሆኑን ጠቁመዋል። መንግስት የሚያቀርበውን መሰረተ ልማት ጥራት ያለው ተደራሽና ዘርፉን የሚደግፍ የአምራች ኢንዱስትሪ ዘርፉን የሚደግፍ እንዲሆን ለማድረግ ነው። ሁለተኛው የመንግስትን የማበረታቻዎች ለታለመላቸው አላማ እንዲውሉ ማድረግ ነው። ባለፉት አመታት መንግስት ለዘርፉ መስፋፋትና እድገት ካለው ፍላጎት በመነጨ ከፍተኛ ማበረታቻዎችን ሲሰጥ ቆይቷል። ብዙ ማበረታቻዎች። እነኚህ ማበረታቻዎች ለታለመላቸው አላማ ነው ያሉት ወይንስ ከታለመላቸው አላማ ውጭ ነው ያሉት የሚለውን ለማወቅና በቀጣይም ተጨማሪ ማበረታቻዎችን ለመስጠት ይሄ መረጃ እጅግ በጣም አስፈላጊ ነው። የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ በበኩላቸው የኢንዱስትሪ ሚኒስቴር ያስጀመረው የኢትዮጵያ ታምርት ንቅናቄ እውን እንዲሆን ድጋፍ ለማድረግ ዝግጁ መሆናቸውን ገልጸዋል። ለውሳኔ ምቹ ሁኔታን መፍጠር የሚያስችል ተአማኒና ወቅታዊ መረጃ በማቅረብ ለአምራች ኢንዱስትሪው ዘርፍ እድገት የበኩላቸውን ለመወጣት እንደሚሰሩ አረጋግጠዋል። የአገራችን ልማት ወደ ብልጽግና የሚደረገው ጉዞ ልናረጋግጥ የምንችለው የባለብዙ ዘርፍ ልማት እውን ስናደርግ እንደሆነ በግልጽ የተቀመጠ አቅጣጫ ነው። ያንን ለማሳካት የኢንዱስትሪ ሚኒስቴር ኢትዮጵያ ታምርት በሚል የሚያደርገውን እንቅስቃሴ እንደ ዘርፋችን መደገፍ ብቻ ሳይሆን እውን ማድረጊያ ቴክኒካል ድጋፎችን ለማድረግ ከምንጊዜውም በላይ ዝግጁ መሆናችንን ለማረጋገጥ ወዳለሁ። ይህም ሊረጋገጥ የሚችለው ለውሳኔ ምቹ ሁኔታ መፍጠር የሚያስችል የመረጃ አቅርቦት በተለይም ለፖሊሲ ውሳኔ ዘርፉን ለመደገፍ የሚያስችላቸው ውሳኔ በእኛ ዘንድ ታማኒ የሆነ ወቅታዊ መረጃ ለማቅረብ ኃላፊነት የተጣለብንም ቢሆን ቅድሚያ ሰጥተን ለማገዝ መወሰናችንን በዚሁ አጋጣሚ ለማረጋገጥ ወዳለሁ።